Hey guys, boss ini pada gami mat chalu bazi video demo menew yetelayu ye online sra ochin yesara genzeb menagenyibetin tikkelenya ye online sra yijelachu mat chalu matno yetelayu youtuberoch payment proofs yasayu endum demo ba google lay hulla search betaragut betam yetemesekerelet ye online sra selhone google rasu yemesekerelet endum demo fake na original min layibet website lay trust pilots yemiba pilot no pilots enemibalbet website lay rasu yemesekerulet tikkelenya mohonun yeteragagetelet selhone ehin video skemecharsho takatatalut betam bizu genzeb misarubet ኦንላይን ስራ ስለሆነ ማለት ነው ፕሊስ ለዚህ ዩቲዩብ ቻናል ግን አዲስ ከሆናችሁ ፕሊስ ሰብስክራይብ ማድረጋችሁን አትርሱ ሰብስክራይብ ስታደርጉ የደውል አምልክት ነክታችሁ ኦል ብታደርጉ በአንድ ቀን በሁለት ቀን ልዩነት የምለቃችሁ ቪዲዮዎች ቀጥታና ተገይደሳል ይሄን ቪዲዮ ላይክ ብታደርጉ በጣም እኔን ያበረታታኛል አሁን ቀጥታ ወደ ቪዲዮ እሺ ጋይስ እንግዲህ የዚህ ዌብሳይት ሊንክ የታስቀምጥላችኋለሁ ቴሌግራም ቻናል ላይ ያስቀምጥላችኋለሁ ማለት ነው የቴሌግራም ቻናል ሊንኩን ደግሞ ይሄን ቪዲዮ ከመታዩ ስር ዲስክሪፕሽን ላይ ያስቀምጥላችኋለሁ እርሱን ስትነኩት ሊንኩን ቀጥታ ወደ ቴሌግራም ያመጣችኋል ማለት ነው ሊንኩን ከዛ ልታገኙ ትችላላችሁ እሺ እንግዲህ በዚህ ዌብሳይት ስንጠቀም በጣም መጠንቀቅ ያለብን ነገር አንድ አካውንት ለአንድ አይፒ ነው ይሄ ማለት በሁለት አካውንት መክፈት አትችሉ ማለት ነው እና ስለሆነ እኔ አሁን ቀጥታ ማሳያችሁ የመጀመሪያውን አካውንት እየከፈትኩ ነው ማሳያችሁ ማለት የራሴን እየከፈትኩ አሳያችኋለሁ ያው ድጋሚ መክፈት ስለማልችል ይዘጋዋል ማለት ነው ሶ ምን እናረጋለን እዚህ ጋር አሁን ዩዘር ኔም ይላል ዩዘር ኔም የሚለውን just an easy way ባስ አፕ አልኩት ኢሜል አለኝ ኢሜሌን አስገባለታለሁ ኦኬ እዚህ ጋር ዩዘር ኔም እናስተካክል ነው የሚለኝ እሺ አስተካክልለታለሁ ፓስአፕ 123 አልኩት አይ ቲንክ ያ ፓስአፕ 123 አልኩት ማለት ነው ከዛ ኢሜላችሁ እንደዚህ ታስገባላችሁ ፓስወርድ ይላ ፓስወርዳችሁንም እንደዛው ታስገቡለታላችሁ ኮንፈርሜሽን ሚለው ላይም ልክ እንደዛው ከላይ አስገባችሁትን ከስር ታስገቡለታላችሁ ሪፈር ሚላለ ማለት ነው ሪፈሩን ከፈለጋችሁ እዚህ ጋር ማስገባት ትችላላችሁ ኦር መዝለል ትችላላችሁ ነገር ግን እኔ በማስገባላችሁ ሊንክ ስትገቡ አሪፍ የሆነ ኮሚሽን ታገኛላችሁ ማለት ነውና በኔ ኮሚሽን ማግባት ትችላላችሁ ሊክ በኔ ሊንክ ስትገቡ ማለት ነው ይቅርታ በኔ ሊንክ ስትገቡ ሪፈር ሚለውን አውቶማቲካሊ እዚህ ጋር ያስቀምጣላችኋል የኔን ስም ዩዘር ኔሙን እዚህ ጋር ያስቀምጣላችኋል ማለት ነው ከዛ እዚህ ጋር ቬሪፊኬሽን ይላ ማለት ነው እኛነታችንን ማወቅ ስለፈለገ እዚህ ጋር ክሊክ ኦር ታች ዘ ላይት በተን ይላ ማለት ነው የመብራት ምልክቷን ከነዚህ ከተደረዘሩት ስዕሎች ንካ ይለኛል ያው የአምፖል ምልክት ቷን እርሷን ነከው ከዛ ወደ ታች ዝቅትሉና እዚህ ጋር ሶስቱን ታበራላችሁ ያው እዚህ ጋር እንደምታዩት ዲክቴት ካውንትሪ ብሎ እኔ ያለውበትን ኢትዮጵያ እዚህ ጋር አምጥቶልኛ ማለት ነው እዚህ ጋር ማወቅ ያለባችሁ ሳውዲ አረቢያ ላይ ኮናችሁ ሳውዲ አረቢያ ያላችሁበት ሀገር ላይ ብታረጉ የተሻለ ነው ምክንያቱም VPN ብትጠቀሙ የሆነ ታይም ላይ ወዲያውኑ የሚዘጋባችሁ ማለት ነው ብር ሰርታችሁ ኪሳራ ከመሆንባችሁ ምንም አይነት VPN ፌክ ነገር ባትጠቀሙ ጥሩ ነው ሶ ምን እናደርጋ እዚህ ጋር ሶስቱ ያሉትም ኦን ማርክ ትችላላችሁ ከዛም በኋላ እዚህ ጋር ሬጅስተር ምትሏን እርሷን አንዴ ክሊክ እናረጋለን እሺ ጋይስ እንግዲህ እንደምታዩት ማስተር አካውንት አክቲቬት አለንም ስለሆነ ወደ ኢሜል ይገብታ አክቲቬሽን ሊንኩን ነክታ አክቲቬት ማርክ ትችላለህ አይነት ነገር ነው እዚህ ጋር የሚያምሉት ሰውን እናርጋል ወደ ኢሜላችን ገባለን ከዛ ወደ ኢሜላችን ከገባን በኋላ እዚህ ጋር እንደምትዩት ማለት ነው ፕሊስ ኮንፈርም ዩር ኢሜል ሚሎን እርሱን አንዴ ክሊክ እናረጋለን እሺ ጋይስ እንግዲህ እዚህ ጋር ረዘም ያለ ሊንክ ተቀምጦልኛል ማለት ነው ይሄንን አንዴ just ክሊክ ማድረግ ነው ከዛም በኋላ አክቲቭ ይሆናል ማለት ነው እንደምትዩት ኦፕሬሽን ሰክሰስፉል ይላል just redirect ያረጋልኝ ነው ወደ ዋናው ዌብሳይታቸው ማለት ነው ሶ ምን እናርጋ እዚህ ጋር ቀደም የከፈትንበትን ኢሜል ኦር ዩዘር ኔም ማስገባት ይችላልላችሁ እኔ ኢሜሉን ዝም ብያስገባው ከዛ ፓስወርድ ሌላ ፓስወርድ ከፈትኩለት ከዛም በኋላ እኛ ሮቦትና ሮቦት አለመሆናችንን ለማወቅ እዚህ ጋር ክሊክ ኦር ታች ዘ ግራፍ ይላማት ነው ግራፍ የሆነውን እንነካለን ማለት ነው ያው እዚች ጋር ያለችው ግራፍ ስለሆነች እሷን አንዴ ክሊክ እናረጋግና ሎጊን ምትለዋን ክሊክ እናረጋለን ያው እንግዲህ እንደምታዩት ዳሽቦርዱ ይሄንን ይመስላል ማለት ነው ሎጊን አርጋችሁ ስትገቡ ይሄንን ይመስላል ሪፈራል አለው እንደምታዩት ሪፈራል ሊንክ አለ ማለት ነው በሪፈራል ሊንክ ለአንድ ሰው 0.0075 ዶላር ታገኛላችሁ ከአንድ ሰው ማለት ነው ደሞ አክቲቭ ሆኖ ደሞ ከሚሰሩት ስራ ላይ ደሞ 0.0024 ዶላር ደግሞ ስራ ፒቲሲ ከሚሰሩት ፒቲሲ ክሊክ ያደረጉ ከሚያገኙት ሳንቲም ላይ እናንተ ታገኛላችሁ ማለት ነው ያው ከነሱ ተቆርጦ ሳይሆን ይሄ ዌብሳይቱ ራሱ ለእናንተ ኮሚሽን ይሰጣችኋል ማለት ነው ሰውን እናረጋለን አሁን ገንዘብ ለማግኘት ምንድነው ማድረግ ያለብን ካላችሁ እዚህ ጋር earn money ይላል earn money ሚለውን እርሱን አንዴ ክሊክ እናረጋለን ከዛ እዚህ ጋር የተለያዩ ስራዎች አሉ ማለት ነው YouTube ቪዲዮ ማየት ትችላላችሁ traffic exchange ማረክ ትችላላችሁ ማለት ነው traffic exchange ማለት የአንድ ሰዎችን ዌብሳይታቸው ሊሆን ይችላል የተለያዩ ሼር የሚያረጉትን ዌብሳይት እነሱ እየገባችሁ መታየውላችሁ ነው PTC ሚላለ ደግሞ ያው ከtraffic exchange ጋር ትንሽ የተመሳሰለ ነገር ነው እሱም ያው ነው ስለሆነ ገብታችሁ ቼክ ማረክ ትችላላችሁ maybe ማስታወቂያዎቹ እዚህ ጋር ውስል ሊሆኑባችሁ ይችላል አፕግሬድ ብታረጉ ደግሞ በጣም አንሊሚትድ የሆነ ቁጥር ያለው ማስታወቂያዎችን በአንድ ጊዜ ማግኘት ትችላላችሁ ማለት ነው ሶ ምን እናረጋለን ፎር ኤግዛምፕል PTC ሚሊዮን እርሱን አንዴ ክሊክ እናረጋለን እሺ ተመልካቾች ልክ እዚህ ጋር እንደገባ ማለት ነው PTC ሚሊዮን ክሊክ ስናረግ እዚህ ጋር የተለያዩ ማስታወቂያዎችን እንደምታዩት አምጥቶልኛ ማለት ነው ሶ ምን እናረጋለን እያንዳንዱ ማለት ነው እንደምታዩት 0.0009
ዶላር አለ ማለት ነው። በ30 ሰከንድ ነው ይሄ። እንደገና ደግሞ 90 ዶላር ታገኛላችሁ ማለት ነው። 0090 ዶላር ታገኛላችሁ በ30 ሰከንድ ማለት ነው። ሌሎች ደግሞ በ10 ሰከንድም አሉ እንደምታያቸው 0.00075 ዶላር ማግኘት ይችላልላችሁ ማለት ነው። ሁሉንም እንዲህ የመጣችሁ ክሌም ያረጋችሁ ገንዘብ ማግኘት ይችላልላችሁ ማለት ነው። ሰውን እናረጋለን ይሄ ኤግዛምፕል መስራትና ለመስራቱ ቼክ ለማድረግ እዚህ ጋር መጀመሪያ ላይ ያለውን 10 ሰከንድ ሚሊዮን ይሄንን እንሞክረው። እስቲ 0.00075 ሚሊዮን እርሱን አንዴ ክሊክ እናረጋለን። ከዛም በኋላ ክሊክ ካረግነው በኋላ ወደዚህ ዌብሳይት እንደዚህ በሌላ ታብ ይከፍትና ወደዚህ ያመጣና ማለት ነው። ከዛ እዚህ ጋር ስታርት ምትሏን እርሷን አንዴ ክሊክ እናረጋለን። እንደምታዩት እዚህ ጋር ፐርሰንቱ ይቆጥራ ማለት ነው። በሌላ ታብ ደግሞ ሌላ ማስታወቂያ ከፍቶልና ነገር ግን ይሄ 100 እስኪሆን ድረስ እንጠብቃለን። ከዛን በራሱ ሪፍሬሽ አድርጎ እዚህ ጋር ፔንስል ክሊክ አርጋል ያለኝ ስራስ ምልክቷ እሷን ክሊክ አርጋለኝ እሷን አንዴ ክሊክ እናረጋለን። ከዛ ሴንድ እንደምትላለች ሴንድ እንደምትሏን እርሷን አንዴ ክሊክ ስናረግ እንደምታዩት ማለት ነው ዩ ሃቭ ቢን ክሬዲት 0.00075 ዶላር ማለት ነው ገብቶልሃል እያለኝ ነው። ይህንን አንዴ ክሎዝ እናረጓለን። ይህንንም ሁለተኛ ታብ የከፈተውንም እርሱን አንዴ ክሎዝ እናረገውና እዚች ጋር ሪፍሬሽ እናረጓለን። ያው ከረንት ላይ የነበሩት ምንም ስላልሰራው 00 ዶላር ነበረ። እስቲ ጨምር አይጨምር ምን ይሆናል። ያው እዚህ ጋር እንደምታዩት 0.00075 ዶላር ወደዚህ ገብቶልኛ ማለት ነው። ስለሆነ እያንዳንዱ ማስታወቂያ ማለት ነው ክሊክ ክሊክ እያረጋችሁ ገንዘብ ማግኘት ትችላላችሁ። ሌላው ደግሞ እዚህ ጋር ትራፊክ ኤክስቼንጅ የሚላለ ማለት ነው። ትራፊክ ኤክስቼንጅ የሚለውን እርሱን አንዴ ክሊክ አርጋችሁ ማየት ትችላላችሁ። ከሁሉም ኦፈሮች ማለት ነው ከሁሉም ከተዘረዘሩት የስራ አይነቶች ውስጥ እየገባችሁ ስራ መስራት ነው ማለት ነው። ከዛም በኋላ ልክ ወደዚህ ትራፊክ ኤክስቼንጅ ላይ ካመጣም በኋላ እዚች ጋር ስታርት ሰፈሪንግ የሚላለ እሷን አንዴ ክሊክ እናረጋለን። ከላይ እዚህ ጋር እንደምታዩት ፐርሰንቱ እየቆጠረ ነው ቀጥታ ወደ ትራፊክ ኤክስቼንጅ ይዞ ለመግባት ማለት ነው። ያው እስቲ እንጠብቀው። ያው እዚህ ጋር እንደምታዩት አምብሬላ ክሊክ አድርግ እያለኝ ነው። ይኸው የዣንጥላዋን እሷን አንዴ ክሊክ እናደርግና ሴ እንደምትለዋን ክሊክ እናደርጋለን። ያው እንግዲህ ተመልካች እንደምታዩት ዩ ሃቭ ቢን ክሬተር 0.00050 ሴንት ማለት ነው 50 ሳንቲም ዶላር አግኝቻለሁ ማለት ነው። ስለሆነ ሌላም ደግሞ ማስታወቂያዎችን መስራት ከፈለጋችሁ በዚሁ ላይ ማለት ነው ኔክስት እያላችሁ መስራት ነው። አሁን ኔክስት አልኩት። እንደምታዩት አሁንም እየተሽከረከረ ነው ማለት ነው። ልክ 100 ሲሆን ከዛም በኋላ አሁንም ደግሞ ክሌም እያደረግን መስራት ነው። ያው እዚህ ጋር እንደምታዩት ክሊክ ኦር ታች ዘ ሎክ ይላማት ነው። ቁልፉ ንካ እያለኝ ነው። ቁልፍ ንካለው። ያው ሎክ መጨረሻ ላይ ያለችዋን ቃል መምረጥ ነው ማለት አምብሬላ ካለ አምብሬላ መጨረሻ ላይ ነው ቃሎቹን እነዚህ ንካ የሚለው ስለሆነ አሁን ቁልፉ ንካሁኝ። ከዛን ሴንድ እንለዋለን። ያው ጀስት ሮቦት አለመሆናችንን ለማረጋግጥ ስለፈለገ ነው ማለት ነው። እንደምታዩት አሁንም 0.0050 ሴንት ገብቶልኛ ማለት ነው ወደ አካውንቲ። አሁንም ከፈለጋችሁ ኔክስት እያላችሁ መስራት ትችላላችሁ። እኔንም ክሎዝ አድርገዋለሁኝ። ከዛም በኋላ እስቲ ይሄ ነገር እየሰራ አለመስራቱን ሪፍሬሽ አድርገዋለሁ ማለት ነው። ያው ኮንቲኒው። ያው እንግዲህ እንደምታዩት ተመልካች ቅድም በሜን የሚለው ላይ ነበር ያየ ነው። አሁን ትራፊክ በሚለው ስለሆነ ትራፊክ የሚለው ላይ እንደምታዩት 0.001 ዶላር ሰርቻለሁ ማለት ነው። እና እንዲህ እያላችሁ በተለይ በትራፊክ ኤክስቼንጅ ላይ ማለት ነው የገብታችሁ ኔክስት ኔክስት እያላችሁ በጣም ብዙ ገንዘብ መስራት ትችላላችሁ። ሌላው ደግሞ እዚህ ጋር ኦፈር ዋል ሚላለ ኦፈር ዋል ሚለውስ እሱ ላይ አንዴ ክሊክ እናደርግና በጣም የተለያዩ ስራዎች አሉ ማለት ነው። እዛ ላይ እንደውም በጣም ብዙ ብር ነው የምታገኙት። የተለያዩ ዳሰሳ ጥናቶችን ለራሳቸው ጥናት ስለሚፈልጉ ገንዘብ እየከፈሉ ነው ጥናቶችን የሚያካሂዱት ማለት ነው። ከዛም በኋላ ወደዚህ ከገባም በኋላ እዚህ ጋር ለምሳሌ ቀጥታ ያመጣኝ እዚህ ጋር ቪዚት ዌብሳይት ላይ ስለሆንኩኝ እስቲ ዌብሳይታችሁን እየጎበኘ እንደምታዩ 0.00025 ዶላር ማለት ነው ማግኘት ይችላል እያለኝ ነው። ለ8 ሰከንድ ብቻ ስላየው ማለት ነው። ሶ እስቲ ቼክ እናድርገው። ይህንን አንዴ ክሊክ አድርጌ ከፈትኩት። እንደምታዩት ከላይ ማለት ነው እየሞላች ነው። እችኛዋ ሙልት ካለች በኋላ 25 ዶላር ያለውን እስቲ መግባቱን አለመግባቱን ቼክ እናደርጋለን። ፕሊስ ኮንፊርም ዩ አር ናት ሮቦት ይላማት ነው። ሮቦት መሆንና አለመሆናችንን ቼክ ለማድረግ ያክል ነው። እስቲ ከዛም በኋላ እዚህ ጋር ማለት ነው ተመሳሳይ ያልሆነ ማለት ነው ዩኒክ የሆነ ልዩ የሆነውን እዚህ ጋር እንመርጣለን። ያው ለምሳሌ እዚህ ጋር እንደምታች ሁሉም አንድ አይነት ናቸው። እችኛዋ ግን ልዩ ስለሆነች እሷን አንዴ ክሊክ እናደርጋለን። እንደምታዩት ግሬት ብሏማት ነው። ያው ሰርቷል። እስቲ ያው እንደምታዩ ሰክሰስፉል ብሏል። ወዲያው አጠፋው። እሺ አሁን ወደ አካውንታችን እንመለስና ወደዚህ ዌብሳይት ገብተን አሁንም እስቲ ሪፍሬሽ እናድርገው ሳንቲም መጨመርና አለመጨመሩን ቼክ ለማድረግ ያክል ነው። እሺ ተመልካቾች እንግዲህ እንደምታዩት ሜን የሚለው ላይ ማለት ነው ከላይ ሜን የሚለው ላይ 0.001 ቆጥሮልኛ ማለት ነው። ቅድም ትራፊክ ላይ ነበረ ተመሳሳይ ከቅድም ጋር ተመሳሳይ ሆኗል። እንደምታዩት ሜን የሚለው ጀስት እዚህ ጋር ሊስት ውስጥ ያልተካተቱ ናቸው። ለምሳሌ ትራፊክ የሚለው እዚህ ትራፊክ ኤክስቼንጅ ስላለ ትራፊክ ብሎ ለብቻ እዚህ ጋር ቆጥሯል። ነገር ግን እዚህ ጋር ቪዚት ዌብሳይት ምናምን የሚል እዚህ ላይ
ኢሜል ስላልተጠቀሰ ማለት ነው የሚቆጥረው ሜን በሚለው ላይ ነው ማለት ነው የሚገቡት ማለት ነው ለምሳሌ ሰርቬይ ምናን የሚሉት እነዚህ የሚቆጥሩት የት ላይ ነው ማለት ነው ሜን የሚሉት ላይ ነው ትራፊክ ኤክስቼንጅ ላይ ከሆነ ደግሞ እዚው ራሱ ትራፊክ ኤክስቼንጅ ትራፊክ የሚለው ላይ ይገባላቸዋል ሶ እንደምታዩት በዚህ ቅጽበት ውስጥ ማለት ነው 0.0025 ዶላር አግኝቻለሁ ማለት ነው አሁንም ሌሎችንም እንደዛው ማየት ይችላልላችሁ እዚህ ጋር እንደምታዩት ብዙ ያሸነ ያሉት እነሱን እየገባችሁ ማየት ይችላልላችሁ ማለት ነው ሌላው ደግሞ እዚህ ጋር ለማየት ያክል የተለያዩ ኦፈሮች አሉ ማለት ነው እዚህ ጋር ሰርቬይ ሚላለ በተለይ ሰርቬይ በጣም ይጠቅማቸዋል ሰርቪስ ሚሎ ላይ ገብታችሁ ማየት ይችላልላችሁ ክሊክስ ዋል ሚላለ እዚህ ጋር ያሉት ማለት ነው ገብታችሁ ብታያቸው በጣም ብዙ ገንዘብ መታገኙባቸው ናቸው ሌላው ደግሞ እዚህ ጋር ዩቲዩብ ቪዲዮስ ሚላለ ደግሞ ዩቲዩብ ቪዲዮስ ላይ ደግሞ ራሱ ገብታችሁ ገንዘብ ማግኘት ይችላልላችሁ ማለት ነው እስቲ ከፍተነ ነው ዩቲዩብ ቪዲዮስ የሚለው እሺ ጋይስ እንግዲህ እንደምታዩት ቀጥታ ወደ ዩቲዩብ አስገብቶኛል ማለት ነው ያው እዚህ ጋር እንደምታዩት የዩቲዩብ ቪዲዮ አለ ግን አንድ ወይ ሁለት ቪዲዮ ነው እንደዚህ ብዙም ቪዲዮ የዩቲዩብ ቪዲዮች እዚህ ዌብሳይት ላይ አይገቡም ማለት ነው ነገር ግን ይሄን ቪዲዮ አይታችሁ ለ30 ሰከንድ ይሄን ቪዲዮ ስታዩ 0.00075 ዶላር ማለት ነው ወደዚህ አካውንታችሁ ይገባል ማለት ነው ሌላው ደግሞ በጣም ብዙ ገንዘብ መታገኙባችሁ መንገዶች ደግሞ ሪፈራል ነው ያው መግቢያ ላይ ተናግሬ ያለው ሪፈራል ሚለውን እርሱን አንዴ ክሊክ ታረጋላችሁ ከዛ እዚህ ጋር ዳይሬክት እና ሊንክ ሚላለ ለምሳሌ ሊንክስ ኤንድ ቱልስ ሚለውን እርሱን አንዴ ክሊክ እናረጋለን እንደምታዩ የሪፈራል ሊንካችሁን በተለያየ አይነት መንገድ አድርጎ አምጥቶላችሁ ማለት ነው እዚህ ጋር እንደምታዩት ለምሳሌ ይሄንን ቀጥታ ኮፒ አርጋችሁ ለሰው መላክ ትችላላችሁ በባነር ከፈለጋችሁ ደግሞ ባነርስ ሚላለ እዚህ ጋር ባነርስ ሚለውን አንዴ ክሊክ እናረጋግና እንደምታዩ በፎቶ መልክ ማለት ነው እንደዚህ በባነር ያመጣልና ማለት ነው ያው እንደምታዩት እንደዚህ ያመጣልናል ይሄንንም ከፈለጋችሁ ሊንኩን ቀጥታ ለሰዎች ልካችሁ እነሱ ሲገቡ ኮሚሽን ማግኘት ትችላላችሁ ስፕላሽ ፔጅ ሚላለ ስፕላሽ ፔጅ ሚለውን ራሱ ይሄንንም አንዴ ክሊክ አርጋችሁ እንደምታዩ ባነሩ ራሱ ያምራ ማለት ነው ልክ ይሄንን የሚሰጣችሁን ከዚች ጋር ሊንክ አለ እቺኛዋን አንዴ ኮፒ ታረጋግና ለሰዎች ትልካላችሁ ፎር ኤግዛምፕል እኔ አሁን የዚህ ሊንክ ማስቀመጥላችሁ የዚህ ዌብሳይት ሪፈራል ሊንክ ነው ማለት ነው ምክንያቱም እናንተ በሪፈራል ሊንክ ስትገቡ የተወሰነ ኮሚሽን ለእናንተ የሚታሰብላችሁ ለኔም ደግሞ ስለሚታሰብልኝ ማለት ነው እሺ ይሄን ሁሉ ከሰራራን በኋላ እንዴት ነው ገንዘቡ ማውጣት የምንችለው ካላችሁ እዚች ጋር ዋሌት ምትላለች ዋሌት ምትሏን እርሷን አንዴ ክሊክ እናረጋለን ከዛም በኋላ እዚች ጋር ትራንስፈር እና ዊዝድሮው ይላል አሁን ዊዝድሮ ለማድረግ ምን እናረጋለን እዚህ ጋር ለምሳሌ ዊዝድሮው ምትሏን ክሊክ እናረጋለን ከዛን እዚህ ጋር እንደምታዩት ማለት ነው ዊዝድሮ ለማድረግ ከ24 ሰዓት እስከ 45 ሰዓት ማለትም በአንድ ቀን ወይ በሁለት ቀን እስከ ሁለት ቀን ሊቆይ ይችላል ነው የሚለው ከዚህ ዌብሳይት ላይ ወደ አካውንታችሁ ለማስገባት ማለት ነው ሶ ምን እናረጋለን መጀመሪያ ዊዝድሮ ለማድረግ ትራንስፈር ማድረግ አለብን ትራንስፈር ይላል እዚህ ጋር እንደምታዩት ቱ ዊዝድሮ ቢቲሲ ፎሴት ፔይ ፈርስት ትራንስፈር ዩር ሜን ባላንስ ቱ ቢቲሲ ዋሌት ይላል ማለት ነው ያለንን አካውንት ወደ ቢቲሲ ዋሌት ትራንስፈር ማድረግ አለብን ማለት ነው ሶ ምን እናረጋለን እዚች ጋር ትራንስፈር ምትላለች ትራንስፈር ምትሏን እርሷን አንዴ ክሊክ እናረጋለን ከዛ ይሄኛው እዚህ ጋር ሜን ሚላ ለማለት ነው ከዚህኛው ወደዚህ ወደ ቢቲሲ ዋሌት ነው ትራንስፈር ምናረጋው ማለት ነው ሶ እናረጋለን አሁን እዚህ ጋር ኦሪጅናል እዚህ ጋር ባይ ዲፎልት የተቀመጠው ሜን ነው ስለሆነ እዚህ ጋር ፐርቼዝ ሚላለ እርሱን አንዴ ክሊክ እናረጋና እዚህ ጋር ትራፊክ እና ቢቲሲ ዋሌት ሚላለ ቢቲሲ ዋሌት ምትሏን እርሷን አንዴ ክሊክ እናረጋለን ከዛም በኋላ እዚህ ጋር ትራንስፈር ልናረግ የፈለግነው መጠን ምን ያህል ነው ይላል ጀስት አሁን ለምሳሌ 2 ዶላር ከሆነ $2 ብለን እንጽፋለን ማለት ከዛም በኋላ እዚህ ጋር ትራንስፈር ምትሏን እርሷን አንዴ ክሊክ እናረጋለን እንደምታዩት እዚህ ጋር እኔ ይሄንን ክሊክ ሳረጋው you don't have enough fund on your balance ይለኛል ማለት ነው just ይሄ ለ እንደምታዩት እዚህ ጋር 0.001 ዶላር ነው ያለኝ ስለሆነ እናንተ አሪፍ ገንዘብ ስትሰሩ ትራንስፈር ማድረግ ትችላላችሁ ከዛም ከጨረሳችሁ በኋላ እዚህ ጋር withdrawal ሚላለ withdraw ሚለውን እርሱን ክሊክ እናረጋለን መጀመሪያ ላይ ትራንስፈር ካረግን በኋላ ከዛ ወደዚህ እንመለሳለን ከዛ from ይላል from ሚለውን እርሱን ክሊክ እናረጋለን BTC እንለዋለን ከዛም BTC ካለም በኋላ VI ይላል ደግሞ ከBTC ወደ ምንድነው ማስተላለፍ ይፈልኳለኝ ለምሳሌ PR ሚሊዮን ክሊክ እናረግና ፎሴት ፔ ሚል ከሆነ ፎሴት ፔ እንለዋለን ፎሴት ፔ ካለው ወደ ፎሴት ፔ እንደዚህ ያስገባና ማለት ነው በፎሴት ፔ ሲሆን 2% ይቆረጣ ማለት ነው ፎር ኤግዛምፕል በPR ከሆነ ደግሞ በPR ክሊክ ስናረጋው 2.5% ይቆረጣ ማለት ነው እንደምታዩት እንደዚህ ነው እዚህ ጋር አድ ኒው ሚል አለ ማለት ነው አድ ኒው ምትሏን እርሷን አንዴ ክሊክ እናረጋለን ከዛም በኋላ እዚህ ጋር ማለት ነው የፎሴት ፔ ኢሜል አድሬስ ካላችሁ የፎሴት ፔ ኢሜል አድሬሳችሁን እዚህ ጋር ሊንክ ታረጋላችሁ ማለት ነው የፎሴት ፔ አካውንት ካሌላችሁ እንዴት መክፈት እንደምችሉ በጣም ሲምፕል በሆነ መንገድ አሳያችኋለሁ የሰሮት ቪዲዮ አለ ይቅርታ የሰሮት ቪዲዮ ስላለ ይሄን ቪዲዮ ከመታየው ስር ዲስክሪፕሽን ላይ አስቀምጥላችኋለሁ ማለት ነው ሶ ምን እናርጋ የፎሴት ፔ አካውንታችን እዚህ ጋር ካስገባን በኋላ እዚች ጋር ሴቭ ምት ስለሆን እርሷን አንዴ ክሊክ እናረጋለን ከዛ ሴቭ ካረጋችሁ በኋላ ተመልሰን ወደ ኋላ እንሂድ እዚህ ጋር ዋሌት withdraw
እሺ ተመልካቾች፣ ከዛም በኋላ በቀደም ባረኩት መንገድ ማለት ነው እዚህ ጋር ቢቲሲ ታረጉታላችሁ ማለት ነው። ወደ ቢቲሲ መጀመሪያ ማረግ አለባችሁ። ከዛም በኋላ ወደ ፎሴት እዚህ ጋር ታዘጋጃላችሁ ማለት ነው። ወይም ደግሞ ኤርቲም አካውንት ካላችሁ የኤርቲሙን አድ ኒው ላይ ገብታችሁ የኤርቲም ኢሜል አድሬሳችሁ ማስገባት ትችላላችሁ፣ ኦር የፒራችሁ ማለት ነው። ከዛ እዚህ ጋር አማውንቱን ትጽፋላችሁ ማለት ነው። ምን ያህል እየሰራችሁ ቢቲሲ ዋሌታችሁ ላይ ስታት የተጠራቀመው ቢቲሲ ዋሌታችሁ ላይ ለምሳሌ $3 ከሆነ 3 ትጽፋላችሁ ማለት ነው። ከዛም በኋላ ዊዝድሮ የምትሏን ክሊክ ስታረጉ ወደ አካውንታችሁ ገንዘቡ ይገባል ማለት ነው። ያው የሚገባው በ24 ሰዓት ወይ ደግሞ በ48 ሰዓት ነው። እስከ 2 ቀን ድረስ ሊፈጅ ይችላል ማለት ነው። ይህ የኦንላይን ስራ ያው የፔፓልም ፔመንት ነበረው በፊት፣ አሁን ላይ ነው ለምን እንዳወጡት። ፔፓልም ይሰራ ነበረ። እስቲ ሜቢ ቼክ አድርጉት እናንተ ላይ ከሰራላችሁ። ከረንትሊ አሁን ላይ እኔ ላይ እየሰራ አይደለም፣ የሆነ ታይም ላይ ግን ይሰራ ነበረ። በፔፓል መከፈል ይቻል ነበረ። አሁን ላይ ግን ይሄ አማራጭ ስላሌለ እናንተ በእነዚህ ማለት ነው በፎሴት ፔ እና በኤርቴም በፔር ገንዘቡ ማውጣት ትችላላችሁ። በተለይ በፔር ከተቀበላችሁ በኋላ ከፔር ወደ ፔፓል አካውንታችሁ ዊዝድሮ ማድረግ ትችላላችሁ ማለት ነው። ሌላው ደግሞ አሁን ለምሳሌ እዚህ ጋር እንደምታያቸው ኤርንመኒ ላይ ሄደ ፒቲሲ የሚለው ላይ እንደምታዩ 15 ነው፣ በጣም ትንሽ ስለሆነ አፕግሬድ የሚላለ እዚህ ጋር አፕግሬድ ላይ ሄዳችሁ ከፔፓል አካውንታችሁ ወይ ደግሞ ከቢትኮይናችሁ ላይ ማለት ነው ወደዚህ ዲፖዚት በማድረግ ገንዘብ ብዙ ማስታወቂያዎችን ማግኘት ትችላላችሁ ማለት ነው። ብዙ ማስታወቂያ ሲኖር ደግሞ ብዙ ገንዘብ ታገኛላችሁ ማለት ነው። የዛሬው ቪዲዮ ምን ያህል እንደጠቀማችሁ አላቅም፣ ብቻ ግን አሪፍ ሆኖ ካገኛችሁ ፕሊዝ ሰብስክራይብ ማድረጋችሁን አትርሱ። ለማስታወስ ያክል ነው። የዶላ ምልክት ነክታችሁ ደግሞ ኦል ማድረግ አትርሱ። ሌሎችም ብዙ የሰሯችሁ የኦንላይን ስራዎች አሉ። ከራሴ ደግሞ በጣም ደስ የሚለኝ የኦንላይን ስራ ቢኖር ማለትም የተሻለ ደሞዝ ወይም ደግሞ ገንዘብ የምታገኙበት እዚህ ጋር ለልጆችና አዋቂ የሚሆን ስራ በቀን 2000 ብር የሚለው ፕሊስ ገብታችሁ ቼክ ብታደርጉት በጣም ብዙ ገንዘብ የምታገኙበት ነው። ከፈለጋችሁት ዲስክሪፕሽን ላይ ወይም ደግሞ ኮሜንት ላይ ፒን አድርጌ ያስቀምጥላችኋለሁ፣ ገብታችሁ ቼክ ማድረግ ትችላላችሁ። እንዲሁም ደግሞ የፎሴት ፒ አካውንት ለመክፈት ከፈለጋችሁ ማስታወቂያ አይቼ በአንድ ሰከንድ ገንዘብ ተቀበልኩ የሚለውን ይህም ቪዲዮ ገብታችሁ ቼክ ማድረግ ትችላላችሁ፣ ፎሴት ፒ እንዴት መክፈት እንደሚቻል። እንዲሁም ደግሞ እዚህ ቪዲዮ ላይ ራሱ በአንድ ሰከንድ ማለት ነው ብዙ የቢትኮይን ሳንቲሞችን ማለት ነው ወደ ፎሴት ፒ አካውንት ያስገባውበት ቪዲዮ ስለሆነ ገብታችሁ ማየት ትችላላችሁ ማለት ነው። የዛሬ ትምህሮ ይህንን ይመስላል። በቀጣይ ቪዲዮ በሌላ ርዕስ እስከምንገናኝ ሰላም ለእናንተ ይሁን። ቻው።